ሰላም ጤና ስጥልኝ። አይ ነው ጠፍቻለሁ። ይሄንን ቪዲዮ ይዤ ስመጣ ግን እንዴት አርጎ የክሪስማስ ትሪ የተለያዩ ክሪስማስ ትሪዎችን ፒክቸር ወስጄ ነው። እዚህ ጋር እንደምታዩት ኤንጅሉ ጥሩምባ እየነፋ ነው። ከላይ ያለው ግን የከለር ኮምቢኔሽኑ በጣም የሚገርም ነው። ሚያም ብሆን እዚህ ጋር ብሉ አልደባለቅም ማለት ነው። ቀዩንና አረንጓዴ ሆነ። ይሄ ደግሞ እንደምታዩት ግርግዳ ላይ ሰው በጣም ክሬቲቭ ነው። እንደዚህ አድርገው ነው የተለያየ ከለር ገጣጥመው ነው የሰሩት እዚህ ጋር እና ይህን ይመስላል። ቆንጆ ቆንጆ እንትኖችን አድርገዋል፣ እንደዚህ እንደ ከበሮ አይነቶች። ይሄ እንደ ቦ አይነት፣ ይሄ ደግሞ እዚያ ሌላዋ ከበሮ የምትመስል ነገር ነች። እና ይሄ ይመስላላችኋለሁ። ሲወት በጣም ያምራል። ይሄኛው ደግሞ ሌላው አይነት ነው። ከጠረጴዛ ላይ ኦፊስ ጠረጴዛ ላይ ሆኖ ነው። እዚች ጋር እንደምታዩቸው እነኛ አሉ። ይሄ ያምራል። አረንጓዴውን ለምን እንደተቀላቀለው አይገባኝም፣ ግን አብሮ ሲያዩት ያምራል። ይሄ ደግሞ የሙቪ አክተር የሆነው ግረች ነው። ፊክቸሩ እዛ ጋር አለ። ጫማዎቹ እነኚህ ቀይ ከስር ናቸው። እዚህ ጋር ራሱ የእንትኖቹ የስ እና በተረፈ ይሄን ይመስላል እንግዲህ እንግዲህ መልካም ገና። ላይክ፣ ሼር፣ ሰብስክራይብ አድርጉ። ታንክ ዩ ፎር ዋችንግ ባይ።